ተመለሰ። ሁሌም ቢነገር አዲስ ተደጋግሞ ቢነሳም ለታሪኩ ባለቤቶች የክብር ካባን ደራርቦ የሚያለብስ ነው። ሀገር ስንል የተባበረውን ክንድ በግልጽ ያሳየ ዘርና ቀለም ሳይለይ የድሜ ገደብ ሳይበጅ በአንድ ያጋመደን ነው። ደማቁ የአንድነታችን ማሳያ አድዋ። ይህን የከበረ ታሪክ አጉልተው ከሚያሳዩን ጥበባዊ መንገዶች አንዱ ታዲያ ሙዚቃ ነው። ስለ አድዋም ሆነ ስለ ሀገር በተዜሞ ሙዚቃዎች ጀግንነትን አንድነትን ማውጣት መቻል ለጥበበኛው መታደል ነው። በዚህ ዘመቻ ወቅት ህዝቡን ካጀገኑት ከድሉም በኋላ ተጋድሎን በሙዚቃቸው ካልዘነጉት አዝማሮች ጀምሮ የሙዚቃ ሚና የማይታለፍ ነው። ሩሲያው ጠቅላይ ሚኒስትር ወይም ንጉሱ በዛን ዘመን የነበረው 40 የብራስ መሳሪያዎችን ነው ለስጦታ ይላከው ለዳግማዊ ምኒልክ። ስለዚህ ፍራንሲስ ፋልሴቶን በመጻፋቸው ስዊንግ አዲስ በሚለው መጻፋቸው ለዘመናዊ ሙዚቃ መሳሪያ እኛ በጣም ብዙም ቅርብ አልነበርንም እና የመጡት 40 የብራስ መሳሪያዎች ሁሉ ኮንሰርት አቅርበዋል እና ያንን ሁሉ አጤ ምኒልክ ቁጭ ብለው እንደተከታተሉ በጣም ለጆሮአችን ምን ያህል ሩቅ እንደሆነ አስቢ። አሁን አይደለም ድሮ አሁን እንኳን ብዙም ሲምፎኒ ማንሰማበት ሀገር ላይ ያለ ነውና ምን ያህል ለዛ ነገር የነበራቸውን አክብሮት ያየንበት ነውና ለዘመናዊ ሙዚቃ መሳሪያ ወደ ሀገራችን መግባት ከኛ ጋር ለመተዋወቅ አንደኛው መንገድ ነበር። ለኢትዮጵያ ሙዚቃ ሌላ መልክ መያዝ አስተዋጽኦ የነበረው ያድዋ ድል በሚገባ ያደገ ቀጠለ ባይባልም በሽለላና በፉከራ እየታገዘ ስለ ሀገር መዜሙ አልቀረም። በተለያዩ ጊዜያት ሙዚቀኞቻችን ስለ ፍቅር አሊያም ስለ ሌላ ጉዳይ ያነሱ ቢመስለንም እነሱ ግን ሀገርን ያወሱባቸው ስራዎች በርካታ ናቸው። ቀደም ካሉት ጊዜያቶች እኛ የፍቅር ናቸው ብለን የሚሰሙን ተፈራ ካሳን ስራ ፈቶ ሲያይሽ እሱንም ብዙ ጊዜ ለሀገር እንደሆነ ይነገራል። እንደዚህ ነው ተብሎ የሚገኙ መረጃዎችን ብዙ ጊዜ አታገኝም፣ ግን ዝም ብለሽ ስትሰሚው እንደሆነ ፊልት አድርጋለሽ። ምንም ላይሆን የሚችልበት ነገር አትሰሚም። በግጥሙ ውስጥ የነበራትን ክብር፣ ያ ሁሉ ስጦታ ከዓለም ዙሪያ ሲጎርፍ ስንት ተመልካች እንደነበራት ሀገራችን፣ ያን ነገር ደግሞ እያጣሹ ስትመጪ የሚሰማሽን ስሜት ያው ጥበብ በደንብ አድርጎ ይነግርሻልና እሱንም እንደ ሀገር ዘፈን እንደተጻፈ ነው እኔ እስካለኝ መረጃ ድረስ የሰማሁትና እነዚህ ስራዎች ያስገርሙኛል። ፈቶ ሲያይሽ ያንቺ ተመልካች ማነበር ቆንጆ ማነበር ያላንቺ ማነበር ቆንጆ ማነበር ያላንቺ። ጥልቅ ስሜት ካላቸው መካከል የኮሮኔል ለማ ደምሰው በሀገር ቀልድ የለም የሚለው ከፒያኖ ጋር የሰሩት ሙዚቃ ይገርመኛል። እሳቸው በነበሩበት ወቅት በሀገር የሀገር ሙዚቃ በፒያኖ ብቻ ለመስራት ብዙም አይደፈርምና በጣም በፉከራ በሽለላ የሚነገረው ነው እሳቸው ከፒያኖ ጋር ያባበሉ ሲጫወቱት የሰማሁትና እሱም ይገርመኛል። ወደፊት እንደስክስ በሀገር ቀልደለም ለሀገር ለመሞት ተላትለ ማውደም። እንዲህ ያለው የድል በዓል ሲደርስ ለጆሮአችንም ለልባችንም ቅርብ የሆኑ ስራዎች ጥቂት ቢሆኑም መርጠን የምንጠቅሳቸው ግን አሉን። እርግጥ በዚህ ትውልድ ተሰሩ እንጂ ገና ወደፊትም ሳይታክተን በነፍሳችን የምናዳምጣቸው ሙዚቃዎች ስለ አድዋ ተዚመዋል። በቅርባችን ካሉት መካከል የጂጂን የሚያህል ስሜት ስለ አድዋም ስለ ሀገርም እኔ አለ ብሎ ለማለት ይከብደኛል። ምክንያቱም ዜማው አቲም፣ ግጥሙ አቲም፣ ሙዚቃው አቲም ስትሰሚው የምትሰሚው ሌላ ታሪክ ነው። በቃ ስሜትን ነው የምትሰሚው። ምንም ለመግለጽ ለመተንተን ይሄ ሙያ ምናምን የሚያስፈልገው ነገር አይደለም። ባህላችንን፣ ኑሯችንን፣ መልካ ምድሩን ሁሉ ነገር እንደ ጂጂ በዚህ ዘመን ገለጸ ምለው በእርግጥ የለም። ቴዲ አፍሮን በቅርብ ከሰማናቸው መካከል ራሱ ሚኒሊክ ጥቁር ሰውን እሱ በጣም የሪትም አካሄዱ የተጠቀመው የዜማ አካሄድ በጣም ሞቅ ያለ የዜማው የግጥሙ አካሄዶች እሱን በጣም በቃ ሊያግልሽ የሚችል አይነት አድርጎ ነው የሰራው። በጣም ቆንጆ ሙዚቃ ነው። ከዚህ ሙዚቃ ጋር አንድ ላይ የሰማነው ደግሞ ዳግማዊ ሚኒሊክ የሚል ደግሞ ሌላ የቴዲ አፍሮን ሌላ ሰምተናል። ለስለስ ያለ የሚመስል ግን እሱም ሲምፎኒክ የሆነ ኦርኬስትራ ሊሆን የሚመስል ስትሪንግ ምናምን ትሰሚያለሽ፣ ግን ስሜቱ በጣም ከፍ ያለ
የኢትዮጵያውያንን ጀግንነት ካወሱ የሙዚቃ ስራዎች መካከል ሕያው ስም የተሰኘው ሙዚቃ ሌላው የማንዘነጋው ነው። በግጥም ሐሳቡም ሆነ በሙዚቃዊ ከፍታው ድላችንን በየዘመኑ የነበሩ ጀግኖቻችንን ለማግዘፍ በዚህ ሙዚቃ ኃይል እናገኛለን። ያው ስም የትርታ ያልበም የመጀመሪያው መክፈቻ ትራክ ነው። ሙዚቃ ከነበረው ነው የሰራው ታምሮ አማራ ቶሚ ነው። ግጥሙን የሰራሁት እኔ ነኝ። ዜማውንም እንደዛው እኔ ነኝ የሰራሁት። ሽለላና ፍከራ ለማለ የሚገባው ልጅ የነቁጫኔ ቻቻ ይባላል። ከሱ ጋር እሱ ነበር የገባውና በጣም ጥሩ ነበር። የመጀመሪያ በቃ እንደሰማሁት የተሰማኝ የሆነ የእውነት ይሄ ግርማ ሞገስ ያለው ስሜት ነው የተሰማኝና ጥሩ አድርገው ነው የሰሩት። የመረጡት የሙዚቃ ራሱ ጃንሮ ወደ ኦርኬስትራል ነገር ነው። በጣም ብዙ የሙዚቃ መሳሪያዎች ተሰሚበታለሽ። የሚጫወቱት ነገር ደግሞ በጣም ግሬስፉል ነው። እንትኑ ከፍ ያለ ነው ስሜቱና የብራስ ሴክሽኑን ተሰሚያለሽ። የስትሪንጉ ይሄ ትላልቅ ሲምፎኒዎች ላይ የምትሰሚያቸው በጣም ግርማ ሞገስ ያላቸው አይነት አጫዋቶችን ነው እሱን ለመጠቀም የተሞከረውና በጣም ጥሩ ሐሳብ ነው። በዛ ላይ ማሲንቆ ሰምቻለሁ፣ ዋሽንት ሰምቻለሁ። መሃሉ ላይ ሐሳቡን ሊገልጹበት የሞከሩት መንገድ በጣም በጣም ትልቅ ነው። በጣም አሪፍ ነው። የተሰማኝ ነገር በጣም አቅም ያለው ዘፈን መሆኑ ነው። የአድዋን የመሳሰሉትን የጀግንነት ታሪኮቻችንን በደንብ አግኝተንበታል። ለሀገራቸው ታመው ለሀገር ስለሞቱት ሕይወት እድሜያቸውን አካል ለገበሩት ለህልውና ዘብ ሆነው ላለፉት ልንዘምር ይገባል ሀገርን ላቆዩት። የተከሉት ስም ዘመን የማይነደው መቃብርን ፈንቃይ ሞት የማይጋርደው እኛ ዳርዳሩን የምናውቀው የኢትዮጵያ ብዙ ታሪክ አለ ትንሹን ብቻ የምናውቀው። ከዛ በዘለለ ግን የድል ዜማ በጣም ደስ ይለኝ ነበረ። ከልጅነትም ጀምሮ የድል ዜማዎችን ስሰማ ምናምን አለ አይደል፣ ወይ አነሳሽ የሚያመሰግን ምናምን ሙዚቃዎች ስሰማ በጣም እኔንም ስለሚያነሳሳኝ ነበረ። እንደዚህ አይነት ሙዚቃ ቢኖረኝ ብዬ እኔም አስብ ነበር። እዚች ጋር ትንሽ የሆነ ነገር ብጨምር፣ እዚች ጋር ጭብጨባ ቢሆን፣ እስኪ እዚች ጋር ብዙ ድምፅ ያላቸው ልጆች ቢሆኑ፣ ድጋሚ የሆነ ሽለላና ፉከራ ይመጣ እንደዚህ እንደዚህ እያለ እያደገ በትንሽ ማለት ትንሽ የሆነ ነገር እያደገ የብዙ ሰው ሀሳብ የተዋጣበት ሲሄድ ሲያደግ ከፍ ሲል ከፍ ሲል አሁን የሚታየውን ነገር ይሰጣል ማለት ነው። ስባለው አዘፋፈን ዜማው ምናምን የምትይው አይደለም፣ በቃ ይሄ ስሜቱን የሚገልጽበት አይነት ነገር ነው እና እንደ ፉከራ ሽለላ አይነት አዘፋፈን አለው የእሱ። ከዛ ደግሞ የእውነት ፉከራና ሽለላው ደግሞ መሀል ላይ ይገባል። በጣም የተዋሃደ ነገር ነው። ግጥሙ በጣም አስገርሞኛል። የእሱ ባለው ቆንጆ አድርገው ነው የተጠቀማቸው ቃላቶች፣ ያነሳቸው ታሪኮችና ሀሳቦቹ፣ ፉከራው ላይ የምንሰማው ግጥሙ፣ ታሪኩ በጣም በጣም አቅም ያለው ስራ ነው እና በዚህ ወቅት ላይ እንግዲህ መደመጥ አለባቸው ከሚባሉ ስራዎች መካከል አንዱ ነው ብዬ ነው ማስበው። ቀመጣል ዘራፍ ሲነሳ ልቡን ብነው ልክ እንዳንበሳ አቧራው ጨሶ ደምደም ሲመስል አባሮ ገዳይ ከዳመናው ስር ሁሉንም ያቀፈ መሆን አለበት የሚል ሀሳብ ነበር የነበረኝ። አንዱን ስንል አንዱን ስንጥል አንዱ መጀመሪያ ላይ የሰዎችን ሲባላረ የግለሰቦች በጣም የሚነሱት ማለት ነው። አንኳር አንኳር ሆነው የሚነሱት ሰዎች ያው ለማስገባት ሞክረን ነበረ መጀመሪያ ላይ። ግን ስናስበው የሁሉም ታሪክ ነው ያቶሻ አንድን መጥለሽ አንዱን አስገብተሽ የምታስቀርቢው አይደለም የሚል ሀሳብ ውስጥ ነው መጨረሻ ላይ ግጥሞቹን ፋይናላይዝ ሳረግ የነበረኝ እና የመጣው ነገር ማለት ነው። እና ትንሽ ያስቸግር ማለት እንትንት ያለሽ እንደው ይህን ትቼ ይሄን ብዬ ይሄን እንደ ደግሞ ይህን ነገር ሳልል ቀርቼ ምናምን ብለሽ የምትዩ ነገር አለ አይደል? እንደሱ አይነት ነገሮች እየተሰሙኝ ስለነበር እሱ ነበር ትንሽ ያስቸግርኝ ነበር። ከዛ ግን ይመጣል፣ ራሱ ይመጣል። በቃ ኑሩት እንደሰው ሕያው ሆኗል ስራችን። ያኔ የቴክኖሎጂ አቅም ብዙም ባልደረጀበት ዘመን ሀገርና ትውልድን ያከበሩ ጀግኖች ስለ ማንነት ክብር ተጋድለዋል። በእነሱ ዘመን ላይ ቆመው የዛሬዎቹ እኛን አሻግረው ተመልክተዋል። በማይደበዝዘው ተጋድሏቸው ዛሬ በአካል ባይኖሩም አንድነታቸው ግን በአካል ያሉ ያህል ሕያው እንዲሆኑ አስችሏቸዋል። አካል ኖሮት እንደ ሰው ሕያው ሆኗል ስማቸው ነው ማለት አሁንም አለ። አሁን ድረስ በአካል የሉም፣
እና ግን ስማቸው አካል ኖሮት አለ እስካሁን ድረስ አለ ቆሟል ነው ሐሳቡ ለሀገራቸው ታመው ለሀገር ስለሞቱት ህይወት እድሜያቸውን አካል ለገበሩት የሚለው ሐሳብን ብታዩ ህይወት ይገበራል በጦር ሜዳ እድሜ ግን ሄደሽ ጦር ሜዳ አትገብሪው በእድሜሽ የምትሰሪው እድሜሽን የምትገብሪው ለሀገር ሊሆን ይችላል ጥሩ ነገር በእድሜሽ በመስራትና እሱ ሌላ ጀግንነት ነው ግዴታ ሄደሽ መድማት መቅሰል መሞት የለብሽም በህይወት ይያለሽ እንዳማረብሽ ሀገርሽን አገልግለሽ ጀግና መሆን ትቻለሽና እሱን ሐሳብም ስላገኘው በጣም ደስ ብሎኛል እዚህ ደፋ ለሀገራቸው ታመው ለሀገር ስለሞቱት ህይወት እድሜያቸውን አካል ለገበሩት ለህልውና ዘብ ሆነው ላለፉት ልንዘምር ይገባል አገርን ላቆዩት እየተከሉት ስም ዘመን የማይነደው መቃብርን ፈንቃይ ሞት የማይጋርደው በዚህ የድል ሙዚቃ ውስጥ ደኑን ጫካውን እያነሳ ሀገር አንድም በመልካ ብድሯ እንደምትወከል ይገልጻል ከዚያ ከፍ አድርጎ ግን ሀገር በልጆቿ ትገዝፋለች እና የሰውነቱን ዋጋ ሞልቶ ያነሳል አልበሙ ወጥቶ የመጀመሪያ የዛሬ 2 አመት ማለት ነውና የቦታው የመከፈት እድሉ ምናምን ሳይ አይት በጣም የሆነ እንትን አደረገኝ ደስታ ሰጥቶኛል በጣም እንኳንም ሰራሁት ያልኩበት ዋነኛው ምክንያት ምንድነው በአድዋ ድል በዓል ቀን ተጠርቼ ኮንሰርት እንድሰራ ስለተጋበዝኩት ይሄ ሙዚቃ ስለነበረ እና አንድ አራት አምስት ሳልሰራ ቀረለሽ ባብዛኙ የሱ ባለው ላይ ያገኘዋቸው ሐሳቦች በጣም ጀግንነትን ከፍ የሚያደርጉ ናቸው መጨረሻ ላይ የሀገሬ ጀግና ያ ወንዱ ነው የሚለውና አበክሮሱን ነገር ሲደጋግመው እንዴ አልኩኝ እዛ ያቺ ሀገሬ ጀግና ብሎ ይጨርሰዋል መጨረሻ ላይ እኩል የሆነ ተሳትፎ ምንም እንደዚህ የምትይው ተሳትፎ ያለበት ጀግንነቱ የመጣውም ይሄ ድሉ የመጣውም እኮ እንደሱ ነው የሚመስለኝ እሱ ላይ ትንሽ ተጽዕኖ ያደረበት ወይ ደግሞ ይሄ ወንድ ነው ምናም የሚባለው ይሄ ጀግንነትን የመግለጽ አለ አይደል እሱን ትንሽ ቅራለኝ የምለው ስሜት እሱ ጋር ነው ያለው የየዘመናቱ ሀገራዊ ድሎቻችን ኢትዮጵያን በአለም አይን በትኩረት ልትታይ አድርገዋል ለዚህ ደግሞ የአድዋ ድል ሚዛኑ ከፍ ያለ ሆኖ ከኢትዮጵያውያን አልፎ ለሌሎችም ጭምር ጠንካራ መልእክት ያስተላለፈ የብርካቶችን የተዛባ አተያይም የለወጠ ነው አድዋ ሁለት አይነት ሐሳብ አለው የአድዋ ድል እንግዲህ አንዳንድ መጻፍ ላይ እንዳየሁት ማለት ነው አንደኛው የጥቁር ህዝቦችንና የነጮችን ብዙ ነገር ያስተማረ ነው ነጮችን ሁሌ ኃይለኝነት ሁሌ አሸናፊነት ማለት እኛ ብቻ አሸናፊ ነን የሚል ሐሳብን ያስተማራቸው ነው ጥቁሮቹን ደግሞ ተሸናፊ ነን ከሚል ሐሳብ ያወጣ ነው ጥበባዊ ጉልበትን ሊያውም በሙዚቃ በኩል የታደሉ ሙያተኞች አቅማቸው ቀላል አይደለም ትንሹንና ቦታ ያላገኘውን ጉዳይ በሙዚቃዊ ችሎታቸው አሙልተው ለሁሉም እንዲደርስ ለማድረግ አይቸገሩም የተቸራቸውን ጥበባዊ ኃይል ተጠቅመው ያልተዳሰሱ የታሪካችንን ክፍሎች ያወሱ በተለየ እይታ ቢያቀርቡልን ታዲያ አንድነታችንን የበለጠ ማጠንከር ያስችላቸዋል ከአንድ መጽሐፍ ብቻ ቀንጭበሽ ምትሰሪው ታሪክ አይኖርም ብዙ እንትን ይፈልጋል ብዙ ሐሳቦች ይፈልጋል ብዙ መነበብ አለበት አንድ ብቻ አይደለም 3 4 5 አለ አይደል ትንሽ እንትን አለው ትግል አለው የታሪክ ሙዚቃ ብዙን ጊዜ ታሪክ ብቻ ማለት ሁሉ ድሮ ቀረ ያለ የሚዘፈን ዘፈን ብትሰሚ ያን ያክል ስሜት አይሰጥሽም ያለ ነው አሁን ላይ ነው የኋላው ታሪካችንን ሰምተን ማውቅ ምን ፈልገው መጥላትም ወደደም ምን ፈልገው ጉዳዮች አሉ ወደፊትም ደግሞ ተስፋችንን እንፈልጋለን ሰው የሚኖረው በተስፋ ነው በጣም ተስፈኞች ነን እሱንም እንዲነገረን እንፈልጋለን ሁለቱ መሃል ደግሞ አሁን ያለንበት አሁናችን እንዲታይ እንፈልጋለንና እነዚህ አሁን በጣም ምን ወዳቸውን ያገር ዘፈኖችን ከሰማሽ ስንሰማቸው በደንብ በዚህ አሁን ባልኩት እይታ እንኳን ብናያቸው በጣም ልትወጃቸው የምትችዩ እንደዚህ አንቺን መሃል አርገውሽ የምትሄጅበትን የመጣሽበትንና አንቺን በደንብ ሲያገናኙልሽ ነው አሁን ይሄን ያወራው የሚካኤል ዘፈን ነው ባይምሮ እየተሳለ ነበር እና አሁን ለአሁናችንን ምን ያህል ተስፈኛ እንዳደረገችው የነበርንበትን ደግሞ ታላቅነት እንዴት አርጋ እንደምትገልጸው በጣም ጥበብን ከሰማንባቸው የተለየ እይታን ካገኘንባቸው የቅርብ ጊዜ የአገር ዘፈኖች አንዱ ነው። አሸናፊ ትውልድ ፊት አውራሪ አውራ ምርጥ ዘሪ
ለሀገራቸው ታመው ለሀገር ስለሞቱት ህይወት ርሚያቸውን አካል ለገበሩት ለህልውና ዋዘፍ ሆነው ላለፉት ልንዘምር ይገባን ሀገር ላቆዩት የተከሉትም ስም ዘመን የማይነደው መቃብርም ፈንቃይ ሞት የማይጋርደው ለዛሬ በማሰብ ትላንትን የደሙ በሞታቸው ሰላም ነፃነት ሸለሙ ከውነትም በጣም ያከበሩበት ነው አባቶቻችን ለዛ እንኳን ሰውነት ተከበረበት ቀን በሰላም አደረሳችሁ ላለው የሀገር የጀግና ያውሱ የሀገር የጀግና ያውሱ የሀገር የጀግና ያውሱ